በዓላትን ምክንያት በማድረግ ለዘመድ ወዳጅ የስጦታ ቃዎችን ገዝቶ በመስጠት እንኳን አደረሰ አደረሰሽ መባባል የኢትዮጵያውያን የቆየ ባህል መሆኑ ይታወቃል። የ2014 አዲስ ዓመትን አስመልክቶ በሽሮ ሜዳ የገበያ ማዕከል የስጦታ ቃዎችን ሲገበያዩ ያገኘናቸው ገዢዎች የስጦታ ቃዎች ዋጋ ውድ መሆኑን ነግረውናል። የሞደ ጓደኛለ አብረን የስራ ባልደረባ ለስጦታ ለመስጠት ነው። ይህኛውን 120 ብር ነው የገዛሁት የእጅ ባንዲራውን። ይሄ ደግሞ 350 ብር ነው የገዛሁት። ስጦታ ትልቅ ትንሽ መሆኑ ሳይሆን መልካም ምኞት የሆነ ለዚህ ስለደረስን የሆነ ደስ ብሎናል ብለሽ ማቅረብሽ ራሱ ትንሽ ነገር ቢሆን ደስ ይላል። ሲሰጥሽም ደግሞ ቦታ ያ ሰው ቦታ ስለሰጠሽ በጣም ደስ ይላል እና ለዚህ መድረሳችን መግለጫ ማለት ነው። እግዚአብሔር ለዚህ ስላበቃን እና በጣም ደስ ይላል። አንድ ሰው አክብሮትን ሲገልጽ አቅሙን በፈቀደ መልኩ ነው ስጦታ መስጠት ያለበት። ስጦታ የሚቀበለውም ሰው ደግሞ የስጦታው ማነስና መብዛት ሳይሆን ያለበት ያ ሰው ለሱ ያሳየው ክብርን ማወቅና መረዳት አለበት። ከዛ በተረፈ ስላሰበለት ብቻ አመሰግናለሁ ማለት አለበት። የኢትዮጵያውያንን ባህልና እሴት የሚገልጹ የተለያዩ የስጦታ እቃዎችን ሲሸጡ ያገኘናቸው ነጋዴዎች በበኩላቸው የእቃ ዋጋ ከእለት እለት እየጨመረ ቢሆንም እቃዎችን ለደንበኞቻቸው እያቀረቡ መሆናቸውን ነው የሚናገሩት። የተለያየ ባራት ያላቸው እቃዎች ደግሞ እኛ እናቀርባለን በተመጣጣኝ ዋጋ። አሁን ደግሞ በተለይ ዘንድሮ ወቅቱን ያገናዘበ ነገር ነው እኛ የምናቀርበው። ያው ቃን ትንሽ ጨምሯል። ቢጨምርም ግን ያው የጨምረውን ያህል እኛን ጨምር ለምን ነገም የሚመጡት ደንበኞቻችን እንዳናጣ ነገም እንዲመጡ ነው የምንፈልገውና ያው ቀለል ቀለል ባለ ነገር ነው የምናስተናግዳቸው። ብዙ ጭማሪ እናደርግባቸው። በዚህ ሰዓት ላይ የሚጨመርበትም ጊዜ አይደለም። እኛም ስንቀበል እንዲጨመርብን አንፈልግም። እኛም ደግሞ እነሱ ላይ መጨመር አንፈልግ ገዢዎች ላይ። ስለዚህ በዋጋው ነው የሚሸጠው። በዓላትንና የተለያዩ ዝግጅቶችን ምክንያት በማድረግ ለዘመድ ወዳጅ የስጦታ እቃዎችን ገዝቶ መስጠት የእርስ በርስ መደጋገፍን የሚያሳይና ፍቅርን የሚገልጽ ሲሆን አሁን አሁን ባህል እየሆነ መምጣቱንም አስተያየት ሰጪዎቹ ይናገራሉ።